ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በእያላችሁበት ለእናንተውን የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላካችንን በድጋሚ እናመሰግናለን ስለተጨመረልን የምህረትና ቃሉን የማጥናት ጊዜ እግዚአብሔር መልካም ነው በዘመናቶች ሁሉ ለልጆቹ ቅን የሆነውን ነገር ያሰበ የሚያደርግ አባት ነው ያለንና እግዚአብሔር አምላካችንን እናመሰግናለን እንደ ሰው ስላልሆነ በፊቱ ደግሞ ምንሆነበትን ይህንን ጊዜ ስለሰጠን በእያለንበት ይህንን ቃል እንድንሰማ ምህረት ስለተደረገልን እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን ወንድማችሁ ታምራት ኃይሌ ነኝ ከለንደን ይህንን ሳምንት እየተመለከትን ያለንበት የእግዚአብሔርን ቃል እያጠናን ያለንበት ርዕስ ዘመናችንን እንደ ቀድሞ አድስ ብለን በየቀናቶቹ ንዑስ ርዕስ ሰተን እያጠናን ከርመናል ሳሙኤል ከየት እንደተነሳ እንዴት እንደተሾመ የእግዚአብሔርን ቃል እንዴት ፈልጎ እግዚአብሔር እንዲናገረው እንዴት እንደጠየቀ የእስራኤል አካሄድና አረማመዱ እና በትላንትናው ትምህርታችን የተመለከትነው እስራኤል ከብዙ ነገር በእግዚአብሔር ረዳትነት ተጠብቆና ተፈርዶለት ተንከባክቦ ያደረሳቸው ቦታ ሲያደርሳቸው ሳለ ካጋጠማቸው የሳሙኤል ልጆች ጉቦ መልመድ ፍርድን ማጣመም የተነሳ የደረሱበት ውሳኔ ምንድነው? የልባቸው ጥንካሬ ሁሉ ጊዜ እግዚአብሔርን ንጉስ አድርጎ እግዚአብሔርን ፈልጎ እግዚአብሔርን አማክሮ ወደ ውሳኔ ከመድረስ ይልቅ ሁሉ ጊዜ የልባቸውን ድምጽ የሚያዳምጡ ህዝቦች ነበሩና ወደ ሳሙኤል መጥተው እንደ አህዛብ ንጉስ አንግስልን ልጆች ቅን የሆነውን ፍርድ አንተ ትፈርድ የነበረውን ፍርድ ያጣመሙ በጉቦ ስለሆነ እኛ እንደ አህዛብ መሆንንም ያስፈልጋን መታነክስልንም ንጉስ ደግሞ ስለኛ ይፈርድልናል ስለኛ በአህዛብ ፊት ይዋጋልናል ብለው እንቢ እንዳሉት ሳሙኤልን እንቢ እንዳሉት እግዚአብሔር ንጉስ እንዳይሆንላቸው እንቢ ብለው ንጉስን እንደፈለጉ ሳሙኤልም ደግሞ ከእግዚአብሔር ምክር የተነሳ የልባቸውን መሻት አድርግላቸው ንጉስን አንግስላቸው የንጉስን ወግ አሳውቃቸው ብሎ እንዳሳወቀው ነው ትላንትና የተማርነው እኛም በህይወታችን ለምምድ ውስጥ እግዚአብሔርን ሳናማከር እግዚአብሔርን ሳንጠይቅ የመጀመሪያውን እርምጃ ከመውሰድ እግዚአብሔር እንዲጠብቀን ነው መቼም የወደቀ ምንነት ስላለብንና ማንነት ስለያዝን የወደቀና የደከመ ስጋ ስለያዝን መንፈስ ተዘጋጅቶ ሳለ ስጋ ደካማ ነው እንደሚለው የደከመ ማንነት ስላለ ሁሉ ጊዜ ለሚያጋጥሙን ነገሮች የመጀመሪያውን እርምጃ እኛ ከወሰድን በኋላ ከተሳካልን ጉልበቴ አቅሜ ልንል ካልሆነ ደግሞ እግዚአብሔር ሆይ የት ነህ ብለን ልንጮ ሁሉ ጊዜ የመጀመሪያውን እርምጃ የምንወስደው እኛ ነን ከዛ ይልቅ ግን እግዚአብሔርን እንድናነግሰው በዙፋናችን ላይ እግዚአብሔርን ሳናማክር እግዚአብሔርን ሳንጠይቅ ምን ላድርግ ሳንለው ተናገር እኔም ሰማሃለሁ ሳንለው ምንም አይነት እርምጃ እንዳንወስድ ከእስራኤል ህይወትና ልምምድ እንድንማር ነበረ ትላንትና የተማርነው እግዚአብሔር ሁሉ ጊዜ ንጉሳችን እንዲሆን እግዚአብሔር ሁሉ ጊዜ ፈራጃችን እንዲሆን ስለኛ የሚሟገትልን ስለኛ የሚፈርድልን ስለኛ ጠበቃ የሚሆንልን እግዚአብሔር የማይለወጥ መሆኑን የማይቀየር መሆኑን በእኛ ድካምና ብርታት የማይወሰን አምላክ አለመሆኑን ተረድተን እግዚአብሔርን ሁሉ ጊዜ ንጉሳችን እንድናደርገው ምናማከረው እሱ ብቻ እንዲሆን ምንጠይቀው እሱ ብቻ እንዲሆን የምናነግሰው እሱ ብቻ እንዲሆን ነበረ ትላንትና የተማርነው የእግዚአብሔር ቸርነትና በጎነት ደግሞ ሁሉ ጊዜ መልካም ነው እግዚአብሔር ለሚበድሉት እንደ በደላቸው አይከፍልም የሚራራ አባት ነውና ዛሬ ደግሞ ለእስራኤል ያሰበውን እግዚአብሔር ንጉሳቸው እንዲሆን ባይፈልጉትም እግዚአብሔር ግን የተሻለን ነገር እንዴት አድርጎ ለሰው ለእስራኤል እንዳዘጋጀ አብረን እንመለከታለን። የዛሬው ትምህርታችን የሚሆነው አንደኛ ሳሙኤል ምዕራፍ 9 ነው። ርዕስ እንዲሆን አርጌ ለትምህርቱ የመረጥኩት አህያ ፍለጋ ወጥቶ ንግስና በሚል ርዕስ ነው። የእግዚአብሔር መንፈስ እንዲያስተምረን ለልባችን ሁላችንም ለክብሩ አንገቶቻችንን ዝቅ እናድርግና እንጸልይ። እግዚአብሔር የዘላለም አባት የምድር ዳርቻ ሁሉ ፈጣሪ ሰው ተመልክቶትና አይቶት በማያቀው ብርሃን ውስጥ የምትኖር ክብር የሚገባ አልፋ ኦሜጋ የሆንክ መጀመሪያና መጨረሻ የሌለ የዘላለም አባት እግዚአብሔር የኛ አባት እግዚአብሔር
የልባችን አምላክ እግዚአብሔር እጅግ አድርገን እናመሰግናለን። ራርተህልናልና፣ አስበህናልና፣ ተመልክተህናልና፣ በመልካሚቷ አይኖች ታይተናልና እናከብረሃለን። ወደ ልባችን ልትገባ ከቤታችንም ጣሪያ በታች ልትገባ የተገባን አልነበርንም። ነገር ግን ማደሪያዎችህ ያደረግከን እግዚአብሔር እናከብረሃለን። ወደ እኛ ቤት ልትገባ ወደ ልባችን ልትገባ የወደድክ እግዚአብሔር እናከብረሃለን። ንጉሳችን እናደርግሃለን። በልባችን ዙፋን ላይ እናስቀምጠሃለን። አንተን ሳናማክር፣ አንተን ሳንጠይቅ፣ ወደ አንተ ሳንጮህ የምናደርገውና የምንፈጽመው ነገር እንዳይኖር አንተ አስተምረን። ሁል ጊዜ ፈረስ በልጓም እንደሚያዝ የእኛን ስሜትና ፍላጎት በፍቅርህ በዘላለማዊ ሐሳብ እንድትይዝ እንጸልያለን። ዛሬም ልታስተምረን ያለውን ነገር ስትናገር ባሪያዎችህ እንድንሰማ እንድናደምጥ ሰምተንም እንድንታዘዝ ጸጋህን አብዛለን። ተናገረን እኛም እንሰማሃለን። ጆሮቻችንን ክፈትልን፣ ዓይኖቻችንን አብራለን። ይህንን ሁሉ እንጸልያለን። ለባሪያህ ምሕረት አድርግልኝ። ከቃልህ ውጪ እንዳልናገር በአንደበቴ ላይ ቅዱሱን ቃልህን አኑር። ፈቃድህን ፈጽም። በክርስቶስ በኢየሱስ ስም እንጸልያለን። አሜን። አህያ ፍለጋ ወጥቶ ንግስና። ሳሙኤልም የእስራኤል ሕዝብ እንደፈለገው እንደተመኙት የሰውን ንግስና ፈልገዋልና ወደ ቤታቸው እንዳሰናበታቸው ምዕራፍ ስምንትን አብረን ተመልክተን ነው የባለፈውን ትምህርታችንን የጨረስ ነው። እግዚአብሔርም ከሰው ንጉስ እንዲሆንላቸው ለእስራኤላውያኖች ያዘጋጀውን ሰው ለሳሙኤል ያሳወቀበትን ሁኔታና ሂደት ነው የምንመለከተው። ታሪኩን በአንደኛ ሳሙኤል ምዕራፍ 9 ላይ እንደምናነበው አንድ ስሙ ቂስ የተባለ ብንያማያዊ ሰው እንደነበረ፣ ለእርሱም ደግሞ ሳኦል የሚባል ልጅ እንደነበረው ታሪኩ ይነግረናል። ይህ ቂስ የተባለ ሰው ጽኑ ኃያል የሆነ ብንያማያዊ ሰው ነበረ። ልጁም ሳኦል ደግሞ ከእስራኤል ሕዝብ ሁሉ መልካም እንደነበረ፣ ያማረ እንደነበረ፣ ትከሻው ሰፊ ቁመቱም ደግሞ ዘለግ ያለ ሰው እንደነበረ ታሪኩ ይነግረናል። ከዕለታት አንድ ቀን የአባቱ የቂስ አህዮች ጠፉና አባቱ ቂስ ሳኦልን ጠርቶ ከብላቴኖቹ አንድ ሰው መርጠ ሂድና አህዮቹ ወዴት እንደጠፉ ፈልግ ተብሎ ተላከ። ይህ ብላቴናና ሳኦል ለመንገዳቸው የሚሆናቸውን ምግብ ስንቅ ይዘው አህያ ፍለጋ ወጡ። ሞክረው ዞረው ዘረው ከሰፈር ከመንደር ዞረው ዘረው አህዮቹ ሊገኙ አልቻሉም እና ወደ ቁጥር 5 ጋር ስንደርስ አህዮቹ ካለመገኘታቸው የተነሳ ሳኦል አባቴ ስለ አህዮቹ መጥፋት እኔንና አንተን ካወጣ በኋላ ስለ አህዮቹ መጨነቅ አቁሞ የልጄ ነገር ብሎ እንዳያስብ ና በቃ አህዮቹ ጠፍተዋልና እንመለስ ብሎ ብላቴናውን መከረው። ብላቴናው በዚህ ሰዓት ለሳኦል የነገረው ነገር ምንድን ነው? ቆይ አንዴ፣ በዚህ ከተማ ውስጥ ወይም በዚህ መንደር ውስጥ የእግዚአብሔር ሰው አለ። በቃሉ እንደሚነግረን በድሮ ጊዜ ባለ ራእይ ተብሎ ይጠራ ነበረ። ሳኦልና ይህ ብላቴና ባሉበት ይህ ቃል በተጻፈበት ጊዜ ደግሞ የእግዚአብሔር ሰው ተብሎ ይባላል። ያው እግዚአብሔር የሚናገረውን እግዚአብሔር የሚያሳየውን ለሕዝቡ የሚያስተላልፍ ሰው ማለት ነው። የእግዚአብሔር ሰው በዚህ መንደር ስላለ የምንሄድበትን መንገድ አህዮቹም ወዴት እንደጠፉ ሊጠቁመን ይችላል። ምክንያቱም ስለ እርሱ የሰማሁት የሚናገረው ነገር ሁሉ እንደሚሳካለትና ትክክልም እንደሆነ አውቃለሁና ና እባክህ ወደዚህ ሰው እንሂድና የሚለንን እንስማ ብሎ ሳኦልን አማከረው። ሳኦልም በነገሩ ተስማማ። ወደዚህ ሰው ለመሄድ ጉዞ እንዳደረጉ እናያለን። ከአንድ ቀንም በፊት ሳኦልና የብላቴና ወደ ሳሙኤል ከመምጣታቸው ከአንድ ቀን በፊት እግዚአብሔር በራእይ ለሳሙኤል ነገ በዚህ ሰዓት ከብንያም አገር የሆነ አንድ ሰው እልክልሃለውኝ ብሎ ሳሙኤልን እግዚአብሔር መልእክት ልኮለት ነበረና ሳሙኤል በጥበቃ ላይ ነው ያለው። ከብንያም አንድ ሰው ወደ እርሱ ይመጣል። ሳኦልና ብላቴናውም በከተማው ዳገት ላይ ካገኟቸው ቆነጃጅት ጥቆማ የተነሳ ወደ ከተማ እንደመጡ
ሳሙኤልም ደግሞ ሳኦል ወደ እርሱ ሲመጣ እግዚአብሔር መናለው ስለ እርሱ የነገርኩ በእስራኤል ላይም ንጉስ እንዲሆን በሕዝቤ ላይ እንድታሰለጥነው ወይም እንድትነግሰው ያልኩ ሰው እርሱ ነው ብሎ አለው። ሳኦልንም ባገኘው ጊዜ ከእርሱ ጋር እንዲሆን ከእርሱ ጋር እንዲቀመጥ በማግስቱም እንደሚያሰናብተው የጠፉትንም የአባቱን አህዮች ስለ እነርሱ እንዳያስብ ከተገኙ ሶስት ቀን እንደሆናቸው ለሳኦል ነገረው። ከዚህ በኋላ ያለው ነገር ምንድነው? ቁጥር 20 ላይ የእስራኤል ምኞት ለማን ነው? ለአንተና ለአባት ቤት አይደለምን? አለው። ይህ አባባል ሳኦል ታሪኩን ስናነበው እንደተረዳው እናገኛለን። ምክንያቱም ምን አለ ሳኦል ለሳሙኤል? እኔ ታናሽ፣ ያውም ደግሞ ታናሽ ከተባለ ነገድ ከቢንያም የመጣው ቤቴም ደግሞ ከቢንያም ነገድ ትንሽ የሆነ ሰው ነኝና እንዴት እንደዚህ አይነት ንግግር ስለ እኔ ትናገራለህ? ብሎ አለው። ያው በሳኦል ህይወት ውስጥ እግዚአብሔር አስቀድሞ ያየውን ለሳሙኤል ገልጾለት ስለነበረ የእስራኤል ተስፋ የእስራኤል ምኞት ለአንተና ለቤትህ አይደለም ወይ? በትርጉም ደረጃ ስንመለከተው ለንጉስና ትፈለጋለህ ማለት ነው። እና ሳኦል ይህንን የተረዳው ይመስለኛል ካነጋገሩ። ከዛ በኋላ ሳሙኤል ሳኦልንና ብላቴናውን ወደ አዳራሽ አስገብቶ አብሯቸው ተቀመጠ። ሳሙኤልም አገልጋዩን ለጥሩ ጊዜ እንዲሆን አስቀምጥ ብዬ ያልኩህን ነገር ሄደ ፈጥነህ አምጣ ብሎ አለው። ሳሙኤልም ደግሞ ህዝቡን ከጠራው ጀምሮ እስከ ተወሰነው ጊዜ ድረስ ለአንተ ተጠብቋልና እንሆ የተቀመጠልህን በፊትህ አኑረህ ብላ ብሎ አለው። ሳኦልም ከሳሙኤል ጋር ከብላቴናውም ጋር አብሮ ተቀምጦ በዛ ማዕድ ላይ በሉ ይለናል። በማግስቱ ሳሙኤል ሳኦልን ቀስቅሶ ና ላሰናብትህ ብሎ እንዳለው በአንደኛ ሳሙኤል ምዕራፍ 10 ላይ ስንደርስ ደግሞ ሳሙኤል የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቻቸው እጅ ታድናቸዋለህ ብሎ አለው። ሳሙኤልም ከዛን ጊዜ ጀምሮ በእስራኤል ላይ ንጉስ ይሆን ዘንድ እግዚአብሔር እንደቀባው ይህንን እንዳወቀ እግዚአብሔር ከእርሱ ጋር ስለመሆኑ ደግሞ ማረጋገጫ እንዲሆንለት ሳሙኤል በመንገድ በሄድክ ጊዜ ሶስት ሰዎች ያገኙሃል፣ ምልክት ይሆንሃል፣ ጠፍተው የነበሩትን የአባቶችህ አህዮች እንደተገኙ ይነግሩሃል፣ ሌላም እንደዚሁ ሶስት አይነት ምልክት እንደነገረው እነዚህ ምልክቶች ባየህ ጊዜ እግዚአብሔር ከአንተ ጋር እንደሆነ እንድታውቅ ብሎ ሳሙኤል ለሳኦል እንደነገረው እናገኛለን። ከሳሙኤልም ዘንድ ለመሄድ ሳኦል ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብን ለወጠለት፣ በዚያን ቀን እነዚህ ምልክቶች ሁሉ ደረሱለት ይላል። ሳሙኤልም ህዝቡን ሁሉ ሰብስቦ እግዚአብሔር ንጉሳችሁ እንዳይሆን ንቃችሁ ሰውን አንግስልን፣ ንጉስ ይሁንልን፣ እንደ አሕዛብ እንሆናለን፣ እሱም ይፈርድልናል፣ በጠላቶቻችንም ፊት ስለ እኛ ይዋጋል ብላችሁ እንዳላችሁት እግዚአብሔር ንጉስን መርጧልና ተሰብስቡ ብሎ እንደሰበሰባቸው በየነገዱ እንዳስቀመጠ እጣ እንደተጣጣሉ እጣውን በብንያም ነገድ ላይ እንደወደቀ የብንያምንም ነገድ በየቤተሰቡ እንዳስቀመጠ የቤተሰቡም ውስጥ ደግሞ የቂስ ቤተሰብ እንደወደቀበት ከቂስ ቤተሰብም ደግሞ ሳኦል በምርጫ እንደተመረጠ እግዚአብሔርም ንጉስ እንዳደረገው ባወቁ ጊዜ የእስራኤል ህዝብ እልል ብለው ጮሁ ይለናል። ምዕራፍ 10 ወደ መጨረሻው አካባቢ ጋር ስንደርስ ህዝቡም ሁሉ እርሱን የሚመስል እንደሌለ እግዚአብሔር የመረጠውን ታያላችሁን? አላቸው። ህዝቡም ሁሉ ንጉስ ሕያው ይሁን እያሉ እልልታን አደረጉ ይለናል። ምዕራፍ 10 ቁጥር 24 ላይ እና በንግስናው ተስማሙ። ሳኦል ሰው ሆነላቸው። ያው እንደነሱ የሚራመድ ሰው የሚታይ እንደ አሕዛብ ንጉስ የሆነ በማየታቸው ታላቅን እልልታ እንዳደረጉ ደስ እንዳላቸው የልባቸውን መሻት እግዚአብሔር ስለሰጣቸው ደስ እንዳላቸው ታሪኩ ይነግረናል። ከዚህ ምን እንማራለን ነው እንግዲህ ይህንን ታሪክ ስናነብሳለን አንዳንድ ነገሮችን አብረን እንከፋፈል። ያው ሁሉም ነገር መንፈሳዊ ህይወታችንን ለማደስ ለእኛ ለትምህርት እንዲሆነን የተሰጠ ወደ እግዚአብሔር መምሰል እንድናደግ የተሰጠን ትምህርት ነውና
ይህንን ታሪክ ስናነብ አንዳንድ ነገሮችን አብረን መመልከት እንችላለን ብዬ አስባለሁኝ። ሳውል ጠዋት ከእንቅልፉ ሲነሳ ዛሬ የአባቶች አህዮች ይጠፋሉ፣ አባቴ ይልከኛል፣ እኔም እነሱን ፍለጋ ሲሄድ ለንግስና ሾማለሁኝ ብሎ ያሰበ አይመስለኝም። ነገር ግን እግዚአብሔር ያቀደለትን ነገር አስቀድሞ እንዴት አድርጎ ምንም እንኳን አህያ ፍለጋ የወጣ ሰው ቢሆንም ነገር ግን ለንግስና እግዚአብሔር ደግሞ አጭቶት ነበርና እንዴት ሆኖ ንጉስ እንደሆነ ታሪኩን ቀደም ስናነብ አግኝተናል፣ ወይም ከዚህ በፊት ስናነበው እንረዳለን። በህይወታችን እግዚአብሔር ያሰበልን ነገር እንድናገኝ ቦታ ልንለቅለት፣ ስፍራ ልንለቅለት፣ መንገድ ልንለቅለት ያስፈልገናል። እኛ መስሎን ምናልባት ልክ ሳኦል የአባቱን አህያዎች ሊፈልግ በወጣ ጊዜ እንዳለው አይነት ህይወት ምናልባት ለስራ የምንወጣ ሊመስለን ይችላል፣ ልጆች ለማሳደግ ወዘተ፣ እግዚአብሔርን ቤት ለማገልገል ወዘተ ሊመስለን ይችላል የምንኖረው ምድራዊ ህይወት። አዎ ልክ ነው። በምድር ላይ ሳለን እንድንኖርበት የተሰጠንን እድሜ ሁሉ ስንለፋና ስንጥር በላባችን ስንሰራ እንኖር ዘንድ የእግዚአብሔር ፈቃድ ነው። ግን በእግዚአብሔር እቅድ ውስጥ ደግሞ ራሳችንን በእግዚአብሔር ፈቃድ ውስጥ ደግሞ ራሳችንን ስናስቀምጥ ከራሳችን እቅድ ከምድራዊ እቅድ እግዚአብሔር ፈቅዶ እንድንኖርበት ከሚያጋጥሙን ነገሮች በላይ የእግዚአብሔር እቅድ ለእኛ የበለጠ ስለሆነ ምናልባት ሳኦል የአባቱን አህያዎች ሊፈልግ በወጣበት ጊዜ ለንግስና እንደሚሾም እቅድ ባይኖረውም እግዚአብሔር ያየለት ነገር በላጭ ነውና ከአህዮቹ መገኘት የበለጠ በእስራኤል ላይ ንጉስ መሆን ለሳኦል ታላቅ ነገር ነበረ የእግዚአብሔር እቅድ። እና በህይወታችን ላይ ለእግዚአብሔር እቅድ የተመቸን እንድንሆን ምንም እንኳን በምድራዊ ህይወታችን እግዚአብሔር እንድናከናውነው የፈቀደልንን ነገር የምናደርግ ብንሆንም ነገር ግን የእግዚአብሔር ፈቃድ በፈቃዳችን ላይ እንዲሰለጥንና የእግዚአብሔር እቅድ እንዲያገኘን የእግዚአብሔር ዓላማ እንዲያገኘን በምድራዊ ህይወታችን ስንመለስ እግዚአብሔር የተሻለውን ያየልንን ነገር ለመውረስ እንድንችል የተዘጋጀ ልብ፣ እሺ የሚል ልብ እንዲኖረን እግዚአብሔር ይርዳን። ሳሙኤል ሳኦልን ባየው ጊዜ የእስራኤል ምኞት የእስራኤል መሻት ለአንተና ለቤተሰቦችህ አይደለም ወይ ባለው ሰዓት ሳኦል ተረድቶታል፣ መገንዘብ አግኝቷል። እኔ ብንያማዊ ያነሰ ከነገድ ያነሰ ከቤተሰብም ደግሞ ከብንያም ነገድ ያነሰ ሰው ስሆን ሳለው እንደዚህ አይነት ነገር እንዴት ትናገረኛለህ ብሎ እንዳለው ለሳሙኤል መረዳት የእግዚአብሔር ቃል የእግዚአብሔር መንፈስ በተለያየ መንገድ ወደኛ ሲመጣ መገንዘብ እንድንችል እግዚአብሔር የልቡናችንን የጆሮቻችንን የአይኖቻችንን መንፈሳዊ የመረዳት አቅም ወደ እኛ ያምጣ ያብራልን እላለሁኝ። ሳሙኤልም ሳኦልን ከቀባ በኋላ ካረጋገጠለት በኋላ እስራኤል በእርሱ ላይ ንጉስ እንዲሆን እግዚአብሔር የመረጠው አንተን ነው ብሎ ካለ በኋላ ሌላ ያደረገለት ነገር ነበረን። ሳሙኤልንና ሌዊውን ወደ አዳራሽ አስገብቶ ከተመረጠ እግዚአብሔር እኔን ካገኘበት ለእስራኤል ንጉስ እንድትሆን አንተን ካስተዋወቀበት ከዛ ከነገረኝ ጊዜ ጀምሮ የተቀመጠልህ እድል ፈንታልና ቁጭ ብለህ ብላ ብሎ አለው ይላል። ሁለተኛ የምንማረው ትምህርት እግዚአብሔር ካዘጋጀልን እድል ፈንታ ልባችን የተዘጋጀ ለእግዚአብሔር ፈቃድ ክፍት የሆነ ሲናገርም ለመስማት የተዘጋጀ ከሆነ እግዚአብሔር ያስቀመጠልንን እድል ፈንታ ለሌላ ሰው ይተላለፋል ብዬ አላስብም። ሳሙኤል ለሳኦል ከብንያም ነገ በዚህ ሰዓት አንድ ሰው ልክልሃለሁ ብሎ እግዚአብሔር ሲነግረው ለዛ ለሚመጣው ሰው ሳሙኤል ያዘጋጀለት እድል ፈንታ ነበረው እርሱ ብቻ የሚመገበው። ለዚህ ነው ሎሌውን ሄደና ፈጥነ አስቀምጥ ብዬ ያልኩህን ያንን ነገር አምጣ ብሎ እንዳዘዘው ታሪኩ የሚነግረን። ሳሙኤልም ለሳኦል ሰጠው፣ እግዚአብሔር ከነገረኝ ጊዜ ጀምሮ የተቀመጠልህ እድል ፈንታ ያንተ ነውና ለሌላ ሰው ሊሰጥ አይችልምና ለሌላ ሰውም ሊሰጥ የተገባ ነገር ስላልሆነ ቁጭ ብለህ ብላ አለው። ሳኦልም ከሎሌው ጋር ቁጭ ብሎ የተቀመጠለትን እድል ፈንታ በላ ይላል። እግዚአብሔር በክርስቶስ የዘላለም እድል ፈንታችን ሆኗል። እግዚአብሔር በክርስቶስ ሰማይን ባዶ አድርጎ የልጅነት ክብር ሰጥቶናል። እግዚአብሔር በክርስቶስ የሰማይን ነገር በሙሉ ጠቅልሎ በክርስቶስ በጸጋው ትድናችኋል፣
ማንንም እንዳይመካ ከስራ አይደለም ነገር ግን እግዚአብሔር እንደዚሁ በጸጋው ያደረገው ነው ብሎ የሰማይን በረከት በክርስቶስ በመንፈሳዊ በረከት በሰማዩ በረከት ሁሉ ባርኮን የልጅነትን ስልጣን ሰጥቶናል ለዚህ ነው አባት አባ ብለን የምንጮህበትን የምንገባበትን ወደ እግዚአብሔር መገኘት የምንገባበትን ያንን ክብር በክርስቶስ ያገኘ ነው እድል ፈንታችን ነው ክርስቶስ እድል ፈንታችን ነው እግዚአብሔር መንግስቱ እድል ፈንታችን ነው ለኛ በክርስቶስ የተገባልን በክርስቶስ የተሰጠን እድል ፈንታችን ነው በመድራዊ ምህረት እግዚአብሔር ያዘጋጀልንን ነገር ማንንም ላይ ወስድብን ያውም የልጅነት ስልጣን ከሁሉ በላይ በምንም ነገር የማይመዘን በምንም ነገር የማይስተካከል በምንም ነገር የማይተካው ያ የልጅነት ስልጣን ማንንም የማይወስድብን ነው በክርስቶስ የተዘጋጀልን ለኔና ለናንተ ሊሆን የወደደ ሮሜ 8 ላይ እንደሚጽፈው በቁጥር 1 ላይ አሁን በክርስቶስ ኢየሱስ ላሉት ኩነኔ ይላባቸው ከኩነኔ ያነጻን ከርግማን ያነጻን ከበደለኝነት ያነጻን ከዘላለም ሞት ያነጻን የእግዚአብሔር ልጅ የተመሰገነ ይሁን ይህ እድል ፈንታችን ነው በክርስቶስ ላሉት አሁን በሙሉ ነው የሚለው አሁን ትላንትና አይደለም ነገ አይደለም አሁን በክርስቶስ ኢየሱስ ላሉት ኩነኔ ይላባቸውምና ከኩነኔ ሁሉ ያነጻን የእግዚአብሔር ልጅ እድል ፈንታችን ነው ለኔና ለናንተ ሌላው ሶስተኛው ምንማረው ትምህርት በቁጥር በመራፍ 10 በአንደኛ ሳሙኤል መራፍ 10 ቁጥር 9 ላይ ሳሙኤል ይቅርታ ሳኦል ከሳሙኤል በተለየ ጊዜ ልቡ እግዚአብሔር ለወጠለት ይለናል ለመለወጥ ያልተለወጠ ልብ ነበረው ብዬ ሳኦል አስባለሁ እንግዲህ እዚህም ሳምንትም ትምህርታችን ዘመናችንን እንደቀድመው አድስ ነው ከመታደስ ከመታዩ ጉዛዊው ከሆኑት ዓለማዊ ታድሶች ይበልጥ መታደስ የሚያስፈልገው ልባችን ነው የሰው ልብ ክፉ ነው ማንስ ያቀዋል ይላል እግዚአብሔር ቃል ቢታደስልን ቢታደስልን መታደስ የሚያስፈልገው ልባችን ነው ልባችን ከታደሰ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተም ዘንድ ይሁን ማንንም ለባልንጀራው በከንቱ ዳሴ አንዳች ነገር አያድርግ ነገር ግን ባልንጀራው ከሱ ይልቅ እንደሚሻል አድርጎ ይቁጠረው ተብሎ እንደተጻፈው በፊልጵስዩስ ምዕራፍ 2 ላይ ያ የልብ መታደስ ሲኖርልን እግዚአብሔር እኔንና እናንተን በፍጹም ዘላለማዊ ፍቅሩ እንደወደደን እርስ በርሳችን ለመዋደድ ባልንጀራይ ከኔ ይሻላል እኔ ያገኘሁትን በረከት እሱ ያገኝ የሚል ዘላለማዊ ፍቅር ሲበድሉት እንዳልበደሉት ሲከሱት እንዳልከሰሱት ሲያጠፉ እንዳላጠፉ አድርጎ የሚሰሩትን አያቁምና ይቅር በላቸው የሚል ሩሩህ የሆነ ልብ ይሆንልናል ስለዚህም ከስጋዊው ልብ ይልቅ መንፈሳዊውን ልብ እንዲሰጠን ድንጋዩን ልብ አውጥቼ ስጋውን ልብ ሰጣቸዋለሁ በዛም ህጌን እጽፍበታለሁ እናንተም የኔ ትሆናላችሁ እኔ ስለናንተ ማስበውን ሐሳብ እኔ አቃለሁ ፍጻሜያችሁ ያምር ዘንድ የሰላም ነው ፍጻሜያችሁ ያምር ዘንድ የሰላም ነው እንዳለ እግዚአብሔር እንደዚሁ እንዲሆንልን ነው ልባችን መለወጥ ያስፈልጋል ያልኩት ሳኦል ከሳሙኤል በተለየ ጊዜ እግዚአብሔር መጀመሪያ ያደረገው የሳኦልን ልብ መለወጥ ነበረው እግዚአብሔር በሳሙኤል በኩል አድርጎ የተናገረው ምልክቶች በሙሉ በዚያው ቀን ተፈጸሙ ይለናል ልባችን ሲለወጥ እግዚአብሔር ስለኛ በቃሉ የተነገረው ነገር በሙሉ ይፈጸማል ለምሳሌ መዋደዳችሁን ህብረታችሁን አንድነታችሁን ተመልክተው ሰዎች በእውነትም የኔ ተከታይ እንደሆናችሁ ያውቃሉ እናንተን ያከብራሉ አይልም ሲቀጥል ክብርን ግን ለእግዚአብሔር ይሰጣሉ ይላል ስለዚህ በእኛ መዋደድ በእኛ ህብረት በእኛ አንድነት በእኛ መስማማት በአንድ መንፈስ ሆነን መቀመጥ ከአንዱ መንፈስ አብረን መጠጣት ያንዱ የእግዚአብሔር ልጆች መሆን ያላወቁ ሰዎች ማለትም እግዚአብሔርን ያላወቁ ሰዎች እግዚአብሔርን እንዲያውቁ ምክንያት እንሆናቸዋለን መቼ ይህ ልባችን ሲታደስ ይህ ልባችን ሲለወጥ ይህ ይሁንልን እላለሁኝ ስለዚህ የዛሬው ትምህርታችን እንደ ሰው ቂስ የሳኦል አባት አህዮቹ ስለጠፉ ነበር ና ልጄ ሳኦል ሎሌው ሰድና እነዚህ የጠፉትን አህዮች ፈልገህ አምጣ ብሎ ይላከው የሰው እቅድ የእግዚአብሔር እቅድ ግን በእግዚአብሔር እቅድ ውስጥ አጋጣሚ የሚባል ነገር ስለሌለ ሳኦል አህያ ፍለጋ ቢወጣም እግዚአብሔር ግን ሳኦልን ለአህያ ፍላጊነት ሳይሆን የጠራና ያቀደው
لنجزن نبرنا ساول أهيا في اللقاوتو نقص هونو تملسة لنجزن نات هونو تشومو تملسة بزي هيدا توست داقمو يمن نمارو اكزابير يازيقا جلنن يانن الدلفنتا بكريستوس أجينتنال ساموئيل لساول أسكام تولتي نبرون الدلفنتا باقن يو جيزي اندست أخولو إنيام بكريستوس يتست أنن الدلفنتا أجينتنال أهوم بكريستوس يسوس لالوت كوناني يلباتشوم اندميل ليلا يتمارنو تمهرت اكزابير أسك أدمو يايلنن اكد بكريستوس النور سالن ياوم دقمو مدنو يلجن سلطانو ساموئيل ساولن من منكوان كبنيام وغن كانسا وغن يمت أسو بيهونم كبنيام وغنم دقمو كانسا بيتساب كيكيس بيتساب يوت أسو بيهونم لا أهيا فلاقينت تتأرتو يتلاكسو بيهونم ساموئيل جن ساولن بايو جيزي يا إسرائيل تسفا يا إسرائيل تياكي أنتنا بيتساب عدلا تشوموي بلون دالو إنيام بكريستوس የእግዚአብሔር ልጆች ለመሆን በማንበቃበት ጊዜ ታስበን ታቀደን የእግዚአብሔር ልጆች ተብለን እንድንጠራ ተወደን የተጠራን ሰዎች መሆናችንን እንድናስብ የትምርት ይመክረናል ሶስተኛው የተማርነው ትምርት እግዚአብሔር ሳሙኤልን ሳኦልን መርጦት ሳኦልን ምልክት ሰጥቶት ሳኦልም ደግሞ ከሳሙኤል በተለየ ጊዜ إغزابير لا ساول يا درجلت يا مجمر يا أرمجة لبون ملوت نبرة. إن لبو تلوتو معنناتو تلوتو أساساسو تلوتو نبرة ودعباتو بيت تملسو. بزاوك أندقمو يتبالولت ملكتوش إغزابير سلام أمرتو يتبالولت ملكتوش. صوستم عنداتشوم سايكارو تفتسامو. إن يلب متادس يونلن يلب ملوت يونلن. بكريستوس يسوس ينبرو يهاسب نانتم مستيهون تبلون دتتسافو. يا كريستوس حساب يورسن إن ساول أهيا في اللقا وتو نقص خونو تملسة انسالي إغزابير يزلالم كدوس إغزابير يزلالم أملاك يمدر جارة شهولو فتاري إنيا بمدراوي هيوت سنباكن سنتاكت سنوت سنورت أنت كاك أركلن كزلالم ويو أكده اندان نقول سلنيا تتنقك كايهلن كاسب كلن كمرت كلن مدارجه سان درس بكنتو اندان نكر سلنيا تتنكك بمدراي هيوتاچن احيا فلغا سنباكن انت كاقر كلن ينغسنا سفرا اندان نقول جيتا هوي لباچنن لوطلن عدسلن بكريستوس ينبرون لبستن يا يميمرون يا يقر يميلون يا انتن مياسقدمون يا انت فقاد يهون የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን የሚለውን ያ የተተና ልብ ወደ ተሰበረው ዝቅ ወዳለው ትሁት ወደሆነው ልብ መለከታለው ያልከ እግዚአብሔር አዲስ ልብን ፍጠርልን የቀናውንም መንፈስ በውስጣችን አድስልን እንልሃለን ፈቃደን አድርግ ስላስተማርከን እናከብራሃለን ስለምታስተምረን እናመሰግናለን ዝቦችሽ ከኔ ተማሩ ይሆናሉ እንደሚል አስተማሪያችን አንተ ነበርክና ክብር ላንተ ይሁን ምስጋና ላንተ ይሁን زوترم سلام تناجرن قتاهوي ناكبر هالن فكعدهم سلوهن لتناجرن كبر لانتهون بكريستوس بأيسوس سم آمين إغزابير أملاكاتشن يتمسجن الناي تباركيهون سلتسات أننا سلتجمر اللن ساعتنا ديكا إغزابير يمسجن بميكاتلوهم دقموك أن بميرتنا بچرنتون دقنا بعد ديسك ألسكي واركن درس إغزابير چرنت إغزابير ميرتنا تبقى كول لا تجاري هنا لالون زابيري باركاتشو